ሐሳብሽን ሰማው ሙሉ ቅሬታሽን፣ ስቃይ እንግልቱን ልብሽም መቁሰሉን፣ በቤተሰብ ናፍቆት ተቀምጠሽ ማንባቱን። ምን ብዬ ልግለጽሽ ምንስ ብዬ ላውራ በስደት ዓለም ላይ ላየሽው መከራ። አንቺን ቃል አይገልጽሽ ለዋልሽው ውለታ፣ ሰው ከዳሽ እንጂ ረስቶ ውለታ። አንቺ ግን ድንቅነሽ፣ አንቺ ግን ድንቅነሽ፣ የለም የሚያክልሽ። ሰው ያማል እንጂ የለም የሚደርስሽ። በመልካሙ ነገር ሁሌ ተሳታፊ፣ የተጎዳ አይተሽ ሁሌም የማታልፊ። መከራ እንግልቱን ሁሉን ያስተዋልሽው፣ ለማታውቂው እንኳን አዝነሽ ምታረቅሽው። ይድረስልኝ ላንቺ፣ ይድረስልኝ ላንቺ፣ ቀንሽ ለጨለመ፣ ዓይንሽ ለሚያነባ፣ ውስጥሽ ለታመመ፣ የልብሽ ስብራት ደርሶ ያልታከመ፣ የመኖርሽ ትርጉም የሕይወትሽ ለዛው መሪር የሆነብሽ ሳይገባሽ ጥፍጥናው። ይድረስልኝ ላንቺ፣ ይድረስልኝ ላንቺ፣ ተስፋ ለቆረጥሽው፣ ከራስሽ ተጣልተሽ ሞት ለተመኘሽው። ይድረስልኝ ላንቺ፣ ምን ድቅድቅ ቢውጥሽ ምን ጽልመት ቢበዛ፣ አልፎ ታየዋለሽ ረግፎ እንደ ጤዛ። በርግጥ ብዙ ሰማው ብዙ አስተዋልኩኝ፣ ታመሽ እንኳን ቢሆን እረፍት የለም አሉኝ። የመዳመን ጩኸት ሁሉን ተቋቁመሽ፣ ከጧት እስከ ማታ በሥራ ተጠምደሽ፣ ለረፍስ ብትይ ቤት ታርፊዋለሽ። ሥራ እንኳን ባይበዛ ባይኖር እንግልቱ፣ ስንት እንስቶች አሉ በሐሳብ ሚዋትቱ። ግማሹ ስለ ልጅ ሲያስብ ስለ ቤቱ፣ ሌላኛው ይነግዳል በሐሳብ በጭንቀቱ። አይ ይሄ ስደት፣ አይ ይሄ ስደት፣ ኧረ ዓይኑ ይጥፋ፣ ስንቱን ከስንቱ ጋር ይሄው አጠፋፋ። ማራራቁ ሳያንስ አቤት የግፍ ነገር፣ ስንቱ ሰው አለቀ በስደቱ ሀገር። ስንቱን አስተናገድሽ ሆነሽ በሰው ሀገር፣ የቤተሰቦችሽ ሞት በሰው ሀገር ሆነሽ፣ አዘንና ስቃይ ብዙን አሳለፍሽ። የተማመንሽበት ቢያሳየሽም ውድቀት፣ የለፋሽበትን ባታገኝም ቅንጣት፣ ሕይወት ብትሆንብሽ ውሃ በወንፊት መቅዳት። ሁሉም ያልፋልና በሰብር ጠብቂያት። ልጅን ለማሳደግ የሄድሽበት መንገድ፣ ቢከፋሽ ባይደላሽ አካል ቢጨማደድ፣ ማናላቸው ብለሽ ሁሌም ምታስቢ፣ በናፍቆትሽ ብዛት ዘወትር ምታነቢ። ስደት ስትወጪ እዝነት እንደሌለሽ ከጥንት ስምሽ ጠፍቶ፣ የከፈልሽው ዋጋሽ ውለታሽ ተረስቶ፣ ቅንነትሽ ሳይታይ ጉድለትሽ ተወስቶ፣ ሁሉም አርቆሻል አድራጎትሽ ጠፍቶ። ስሚኝም እህቴ፣ ንቀው ሲያንቋሽሹሽ አድርገው አሳሳች፣ ሲያስቀምጡሽ አድርገው ከሰው ሁሉ በታች፣ ፊት ሲነሱሽ ስታያቸው በዝምታ ንቀሽ አልፈሽ በፈገግታሽ ግለፊያቸው። ስለማን ነው የሚጨንቅሽ? ስለማን ነው የሚጨንቅሽ? ስለማንስ የምትፈሪ ሆነሽ ሳለ አንድ ብቻ ለብዙሃን ምታበሪ? ስለ ራስሽ ሳታስቢ ለሰው መኖር የምትኖሪ፣ እንደ ሻማ ቀልጠሽ አልቀሽ ቤተሰብን ምታኖሪ። አንቺ ቆንጆ ድንቅ አስተዋይ፣ ቀን ይቀርባል ደስታን ልታይ። ስደት አልቆ ከሀገር ገብተሽ ሀገርሽን ታይዋለሽ። ከልጅ ተገናኝተሽ ጸጉራሽ ተሽቅፍ አርገሽ፣ ግንባር ስመሽ ታኖሪያለሽ። ስደት አልፎ እንደ ታሪክ ታወሪያለሽ። ብቸኝነት ያልፍና በህልምሽ ላይ ትጓዣለሽ። በዚህ ሁሉ አደነኩሽ፣ እርግጥ ያንሳል ነው የምልሽ። ከሰው ሀገር ብትሆኝም ብርታት፣ ትጋት፣ ጽናት ሁሉ አልጠፋሽም። በሰው ሀገር ብትሆኝ እንኳን ከእምነትሽ አልወጣሽም። በትንሹም ቢሆን እንኳን ከእውቀት ማድ አልጠፋሽም። የዱንያ ጸጋ ከእጁ ሲወጣ፣ ምቾት ያለ ሰው ጤናውን ሲያጣ፣ ለሸይጣን ሸር ያልተበገረ ለአላህ